ሰበር ዜና ዘመነ ካሴ በመከላከያ ሰራዊት መከበቡ ተሰማም በመራዊ አካባቢ ከ ኪሎ ሜትር ባነሰ ከበባ ውስጥ የሚገኘው ዘመነ ካሴ እጅ እንዲሰጥም ተጠይቋል ከወራት በፊት በተለያዩ የአማራ ክልል አካባቢዎች የተጀመረው በትጥቅ የተደገፈ የአመፅ እንቅስቃሴን ከሚመሩ ሰዎች መካከል አንዱ የሆነው ዘመነ ካሴ በመከላከያ አካበባ ውስጥ መግባቱ ተሰምቷል በእስክንድር ነጋ ከሚመራው የአማራ ህዝባዊ ግንባር ተገንጥሎ ባለፈው ሳምንት የአማራ ፋኖ በጎጃም የሚል አደረጃጀት መፍጠሩን የአማራ ፋኖ በጎጃም መሪ መሆኑን ይፋ ያደረገው ዘመነ ካሴ በመከላከያና በክልሉ የጸጥታ መዋቅር ከበባ ውስጥ የገባው ከትውልድ ከተማው መርአዊ በቅርብ ርቀት ላይ በሚገኙ አካባቢ ነው ሀገር መከላከያ ሰራዊት ከክልሉ የጸጥታ መዋቅር ጋር በመተባበር ባለፉት ሁለት ሳምንታት በተከታታይ በወሰደው እርምጃም ከፍተኛ ጉዳት የደረሰባቸው በክልሉ በሚንቀሳቀሱ ህገወጥ ታጣቂዎች በተለያዩ አካባቢዎች ራሳቸውን በመሸሸግ ላይ ይገኛሉ ዘመነ ካሴም ከበባ ውስጥ የገባው የአካባቢው ማህበረሰብ ያደረሰውን ጥቆማ ተከትሎ እንደሆነም ተሰምቷል በአሁኑ ሰዓት ዘመነ ካሴ ተከቦ የሚገኘው በምዕራብ ጎጃም ዞን በምትገኘው መርአዊ ከተማ በ20 ኪሎ ሜትር ርቀት ላይ በምትገኘው ገርጨች ከተማ አቅራቢያ ደብረ አካባቢ ነው ከሳምንታት በፊት ከባህር ዳር ከተማ ዙሪያ ወደ ምዕራዊ የተጓዘው ዘመነ ካሴም ምዕራዊ ከተማ ከደረሰ በኋላ ወደ ገርጨጭ ማምራቱ ተሰምቷል ባለፈው ሳምንት በገርጨጭ አካባቢ በተደረገ ውጊያ ለጥቂት ያመለጠው ዘመነ ካሴም አሁንም በድጋሚ ከበባ ውስጥ መግባቱ ተረጋግጧል በአሁኑ ሰዓት ዘመነ ካሴ ከሰባት ኪሎ ሜትር ባነሰ ከበባ ውስጥ ይገኛል የተባለ ሲሆን ከአካባቢው የደረሰ መረጃ ና በፌስቡክ አሰራጫቸው ፎቶዎቹ ላይ በተገኙ መረጃዎች ተመርተው ከበባ ያደረገው የአማራ ክልል የአድማ ብተና ሀይል አባላት ሲሆኑ በአሁኑ ሰዓት የመከላከያ ሰራዊት በቦታው ደርሶ ዘመነ ካሴ እጅ እንዲሰጥ ጥያቄ አቅርቧለም ተብሏል ምክትል ፕሬዚዳንቱ በትግራይ የጦርነት ደመናለ ሲሉ ተናገሩ ይህንን ተከትሎ የትግራይ ተቃዋሚ ፓርቲዎች ህዝቡ ጦርነት አይፈልግም ህወሀት መዋጋት ከፈለገ ብቻውን ይዋጋ ማለታቸውም ተሰምቷል መቶ 28ምንተኛው የአድዋ ድል በዓል በታሪካዊቷ አድዋ ከተማ በተከበረበት ወቅት ንግግር ያደረጉት የትግራይ ጊዜዊ አስተዳደር ምክትል ፕሬዚዳንት ሌትናንት ጀኔራል ታደሰ ወረደ ለአራት ዓመታት ከመኖሪያ ቀያቸው የተፈናቀሉ ዜጎች ወደ ቦታቸው ባልተመለሱበትና ጦርነቱን ያስቆመው የፕሪቶሪያው ስምምነት በተሟላ ሁኔታ ባልተፈጸመበት ነገር ግን ስምምነቱ አሁን ድረስ ህያው ሆኖ ያለበት ሁኔታ ላይ እናገኛለን በማለት የተናገሩት ምክትል ፕሬዝዳንቱ የትግራይ ህዝብ ከሰሜኑም ሆነ ከደቡብ በሰላም የሚኖርበት የጦርነት ክንውነት ሙሉ በሙሉ እንዲጠፋ እንዲሁም የተሟላ ሰላም የሚያገኝበትን እንጂ ወደ ጦርነት የሚመልሰው ነገር አይፈልግም ብለዋል ከዚህ በተጨማሪ ምክትል ፕሬዝዳንቱ አክለውም በፕሪቶሪያ ስምምነት ጦርነቱ ቢቆምም የጦርነት ደመናው ግን አሁንም ድረስ አለ ሲሉ መናገራቸው ተሰምቷል ይህንን ንግግር ተከትሎ በቅርቡ በሀገር አቀፍ ፓርቲነት የተመዘገበው ብሔራዊ ባይቶ አባይ ትግራይ ባይቶና ፓርቲ ሊቀመንበር አቶ ክብሮን በርሄ ለጋዜጠኞች በሰጡት መግለጫ የጦርነት ቅስቀሳ የሚመስሉ ነገሮች እየተመለከትን ነው በዚህ ምክንያት እኛ ጦርነት በትግራይ ላይ የሚከፈት ከሆነ ህወት ብቻውን ይዋጋል ሲሉ መናገራቸው ተሰምቷል ህወሀት የሚያስነሳው ጦርነት ቢኖር እንደ ከዚህ ቀደሙ የትግራይ ህዝብ ተነስ ብሎ የሚያስተባብር ፓርቲም ሆነ ምሁር አይኖርምም ሲሉ የተደመጡት የፓርቲው ሊቀመንበር ከዚህ በተጨማሪ የህወሀት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን በወይን ጋዜጣ ጦርነት ቀስቃሽ መግለጫ ሰጥተዋል ሲል መክሰሱ ተሰምቷል ንአሀትኩም ንፀዋዕናልኩም ተፈላለዩ ጎስጓሳት ኣብዚ ህዝዋን ማለት ናይ ጦርነት ጎስጓሳት ዝመስሉ ብፍላይ ውድብ ህወሓት ዝገብሮም ናይ ጦርነት ጎስጓሳት نحن زي نفلت أورنة أو تقرأ أنت تخافيتو هو بين زواج أورنة يكون هو حد جوز جوز أورنة كم كده مهزي هز بتقرأ يتل عليلو نهز بتقرأ إذا تحاور ودب يكون مهور كم زي اللب زقعة أمزي كن حبرن ده هو حد جورو ذل لون أورنة جوز جوز تشكام يحو حد بزخونة يكون من جدي مش هو حد تتوزو الحيل كلون أيقلي.